بمسكنا يتفرى باملكو املاكي هو يرندانت يلمكو يلمكو يرندانت يلمكو يلمكو يرندانت يلمكو يلمكو يرندانت يلمكو يلمكو يرندانت ከቀባቱ ወፍራት የተነሳ ቀምበር ይሰበራል አኖይንቲንግ ቲቪ ኢትዮጵያ ገናውን እጄ የደረደረ አፌ ምረትን እየተናገረ መንፈሴና ነፍሴ ባንድነት ተስማምተው ያመሰግኑሃል ጌታ ክብር ብለው በምስጋና የተፈራ ባምልኮ አምላኪ ሆይ የረዳንተ የለምኩ በምስጋና የተፈራ ባምልኮ አምላኪ ሆይ የረዳንተ የለምኩ የለምኩ የረዳንተ የለምኩ የለምኩ የረዳንተ የለምኩ የለምኩ የረዳንተ የለምኩ የለምኩ የረዳንተ እግዚአብሔር ሃያ ይብዛልጂ
ምስጋና ይብዛልን ጃምለኮይ ይብዛልንጂ ከበረ ይብዛልንጂ ጌታዬ ማብዛት ለኔስ ማቴ ያለኝ ምሰጠው ይሄን ነው ማብዛት ለኔስ ማቴ አዎ አዎ كبر لانتا يهون يسوس سيلينيال زيابيرن سيطرا
ደስለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ ደስለኛል እግዚአብሔርን ስጠራ ደስለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ ደስለኛል እግዚአብሔርን ስጠራ ደስለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ በምስጋና ሆኜ ከልቤ ፍቅሩን ምህረቱን አስቤ አቤቱ በት እጅግ ያስገርማ የፊትህን ጸዳል ማናይቶ ይቆማ አምልኮና ስግደት ክብር ይገባ እንዳንተ ያለ ስላልተገኘ ፍጥረት ሊያመልክ ላይተመኘ እንዳንተ ያለ ስላልተገኘ ፍጥረት ሊያመልክ ላይተመኘ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።